በጣም ጠላት ፓይት ያደረገ ነው ካንተ ጋር በጣም የታገለ የተዋጋ ኦነስ ነው ከዚህ የተነሳ ነገር የጨነገፈ የተበላሸ የሆነ ነገር ስትጀምር አላልቅ ብሎ መንገል ላይ የቆመ የተበላሸ ቆመ ነው ኦነስ ነው በጣም ይሄ ጊዜ ላንተ በጣም ውስብስብ የሆነ ጥያቄ ውስጥ ነው ማየው ትክክል ብዙ ነገሮች ፈርሶ አዩ በጣም ሞንሸንት አባካ የብክነት ዘመን ያበቃል አሜን ጌታ እንደዚህ አለ የብክነት ዘመን ያበቃል አሜን ሌላ ሰው አደርጋለሁ አለ እግዚአብሔር አሜን ያንተ ነገር ቀጥ ብሎ እንዲቆም ጣላት የሰራውን መሳሪያ ሰበርኩት አሜን በጣም በሚገርም ፍጥነት በአጭር ጊዜ ውስጥ የቆመውን ነገር ስትቀጥላ ያለ አሜን እንዴት ቀጥላለሁ ለመቀጠል እየፈለክ ግን ካንተ ቁጥጥር ውጭ ሆኖ ነበር ቆሟል አዎ ቆሟል ምንድነው ፕሮጀክት ነው የዚህ ቆመ አዎ ይንቀሳቀስ አንቀሳቅስልኝ ባክ ለሚያምን ሁሉ ይቻላል አሜን ይንቀሳቀስ አዎ ይሄንን ሰው እግዚአብሔር እንደዚህ ይላል ለብዙ ህዝብ አባት አደርጋለሁ አሜን ብዙ ሰዎች ሲሞቱ ያመለጥክ ሰው ነህ አንተ ትክክል ከሞት ያመለጥክ ሰው እና እግዚአብሔር አላማ ስላለ ነው ያስመለጥኩት አሁን የቆመን አንቀሳቅሳለሁ አሜን ተደውሎልህ የሚለቀቅ ነገር አለ አሜን በጣም ብዙ ቦታ ገብተህ አይሆንም የተባለ ነገር አያል አይሆንም አይሆንም የተባለ በጣም ያልተፈረመ ነገር አያል የተከለከለ ነገር አያል ብዙ ቦታ ገባ ይዘገያል ተብሏል አሁን እንዲፈጥን አወጭኩት አሜን ፈጠነ በሉት ከኔ ጋር አሜን ድገሙልኝ አይ ዶንት ኖ ከተን ደመጣ አላቀም እግዚአብሔር ወደዚህ ስፍራ በድጋሚ ለመዝጋና ተመጣለ አሜን እግዚአብሔር አፈጥናለሁ አሜን ያሰብከው ያሳብ ደረጃ አለ እግዚአብሔር ካሰብከው በላይ ሰራለ አሜን እጅን በአፍ አስጭናለሁ አሜን ሰው ሁሉ እንዲገረም አደርጋለሁ አሜን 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 ባንተ ለክሶ የሳቀ ጣላት ዛሬ ባንተ ሳቅ ያለቅሳል አሜን የቆመውን ብቻ አይደለም እግዚአብሔር ሌላ እምትጀምረው አለ አሜን እሱ እንደሆነ አሁን አልቋል አሜን የቆመው ኦሬዲ አልቋል አሜን አልወጣላ አሜን እግዚአብሔር አልቆ ሌላ ተጀምራለ አሜን አንተን በጣም የሚዋጋ የቤተሰብ ከርስ ከእናት ጋር እንዲዞሩ የመጣውን ከዘር መንዘሮቹ አረ የመጣውን ሰንሰለት ቆረጥኩት አሜን ባህር ዳር አየው ትክክል ምንድነው የማዘር ቤተሰቦች ዘን ያሉት ባህር ዳር እዛ ጋር ያለው በኢየሱስም ቆርጬ ያለው አሜን ቆረጥኩት አሜን ቆረጥኩት አሜን አንተ ቃል አለ ቃሉ ይፈጸማል አሜን እዩ እንት ነው የመጣው ከጀርመን የመጣው ጀርመን ላይ ያሉ ሁሉ ይባረኩ አሜን በኢየሱስም እዚህ ያሉ ይባረኩ አሜን ይባረኩ አሜን እግዚአብሔር እንደዚህ ነው ያለው ብርሃን በህይወት አበራሃል አሜን መርገምን ሰብራለሁ አሜን ጌታ እግዚአብሔር እንደዚህ አለ ከዚህ በኋላ ያንተ ነገር እየጨመረ እየበዛ እየጨመረ እየበዛ አሜን አሜን እነት ላጨዋለሁ እግዚአብሔር አምላክ ጂን ይዞ ስመራየ አሜን አንተ ከዚህ በፊት የጌታ ንጅ ያለ ያስከሳው ነህ ራይት አለ በቃ ምንም አይመቸኝ ነበር የሃይማኖት የሃይማኖት አይመቸኝ ምንም በጣም አይመችም ነበር ምንም በቃ ከጓደኞች ጋር ወር ቸርችና ያያሉኝ ምንም በቃ ይራቋቸው ነበር ምሄደ አሁን ተመጨ በጣም ዋው አንተ ፍቅር የተነካሰው ከመከተል ወጪ ምን አማራጭ አለው አደገኛው ልቤን ያንበረከከው ኢየሱስዬ ያንተ ፍቅር ነው ወደድኩህ እንደገና ወደድኩህ እንደገና ወደድኩህ እንደገና ወደድኩህ እንደገና ግርማ ማርኮኝ ተማርኬያለሁ አንተን ወድጄ ያንተ ሆኛለሁ የኢየሱስ ግርማ ግርማ ማርኮኝ ተማርኬያለሁ አንተን ወድጄ ያንተ ሆኛለሁ ጌታ አንተ ከበላል
በጣም ከባድ ዛሬ አዎ እግዚአብሔር እንደዚህ አለ በአደባባይ ስምህን ከፍ አደርጋለሁ አሜን እሰራለሁ የሚከለክለኝ የለም አሜን በአይኔ ታያለ አሜን ዊል ቫሲ አሜን እስኪ በአይኔ ታያለ ብሎት አሜን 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 ሳታይ አትሞትም አሜን ሁሉንም አለ እግዚአብሔር ሁሉንም ክሳራ ባዶነት የተበተነው ሌላ ሞዘተ አለ ብዙ ጥያቆች አሉ በህይወትና አስረሳሉ አሜን አስረሳሉ አሜን ትረሳለህ ይላል እግዚአብሔር አሜን ውሃ ከፈሰሰ በኋላ እንደሚረሳ አስረሳሉ አሜን ማስረሻ ነው ስሜው ሻ ከዛሬ ጀምሮ ረሳ አሜን ምልክት እንዲሆን እቺን ፎጣ ይዘድና ለምስክርነት ስትመጣ ይዘልኛ ጋር ጅናን ስት እንደዚህ በል ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ አንተ ጌታዬን ጌታ እንደሆንክ በልቤ አምናለሁ በአፌ መሰክራለሁ ስሜን በህይወት መዝገብ ላይ ጻፍልኝ ስለተቀበልከኝ አመሰግናለሁ አሜን God bless you thank you